ደግሞ እንደተለመደው በአዲስ መረጃ ወደ እናንተ መጥቻለሁ። አብራችሁ እንድትቆዩ ያክብሮት ግብዣዬን እያቀረብኩ ወደ መረጃዎቼ አልፋለሁ። አርቲስት አሊ ቢራ እንደሚታወቀው በሀገራችን የሙዚቃ ኢንዱስትሪ ከፍተኛ ድርሻን አበርክቷል። ይህ ሙዚቀኛ ለሀገራችን የሙዚቃ ድምቀት ላበረከተው አስተዋጽኦ የተለያዩ ሽልማትም በሀገር ውስጥም ከሀገር ውጭም አግኝቷል። ለምሳሌነት በድሬዳዋ ፓርክ ባዳማ መንገድ ተሰይሞለታል። በኦሮሚያ ክልል ደግሞ ልዩ የኒሻን ሽልማቶች ተበርክቶለታል። የድሬዳዋ ዩኒቨርሲቲ ደግሞ የክብር ዶክተር ሰጥቶታል። ይህ የኦሮሚያ ሙዚቃ ተጫዋች የሆነው ሙዚቀኛ ክብር ዶክተር አሊ ቢራ በድሬዳዋ ከተማ ግንቦት 18 በ1940 ሲሆን የተወለደው የእድሜውንም ግማሽ ሙሉ በሙዚቃ የቆየ ሲሆን በጣም ነግሶና ተወዶም ቆይቷል። ከመዝፈንም በተጨማሪ የሙዚቃ መሳሪያዎችን የሚጫወት ሲሆን መድረክ ላይም በሚያሳያቸው እንቅስቃሴዎች የሙዚቃን አፍቃሪ ቀልብ የገዛ ነበር። ይህ ሙዚቀኛ ከኦሮምኛ ቋንቋ በተጨማሪም ብዙ ቋንቋዎችን ይናገር ነበር። ከነዚህም ውስጥ ኦሮምኛ፣ አማርኛ፣ አፋርኛ፣ ሶማሊኛ፣ አረብኛ፣ እንግሊዝኛ በጥቂቱ ናቸው። ይህ ተወዳጅ ሙዚቀኛ ከጥቂት ወራት በፊትም ጭንቅላቱ ላይ ባጋጠመው ጤና ምክንያት የግራ አይኑ እንደደከመና ከዛም በተጨማሪ እግሩ ላይ በደረሰበት የካንሰር ህመም ምክንያት ብዙ ጊዜ ሲሰቃይ መቆየቱንና ይህም ህመሙ ህክምና አግኝቶ ተሽሎት እንደነበር ሰምተን ነበር። በተደጋጋሚም የተለያዩ መረጃዎች ወጥተው ነበር። አርቲስት አሊ ቢራ የሙዚቃ ስራውን የጀመረው በ14 አመቱ በድሬዳዋ አፍረን ቀሎ የሙዚቃ ቡድን ውስጥ ሲሆን በእድሜ ትንሽ የነበረው የሙዚቀኛ ቡድን አባላት ቢ ቡድን ውስጥ ነበሩ። አሊ ቢራ በመጀመሪያም ስራ እጅግ ዝናን ስላገኘ ወደ ኤ ቡድን ተቀላቀለ። አርቲስት አሊ ቢራ በህይወት በነበረበት ሰዓት ለ50 አመታት የሙዚቃ ስራ ቆይቷል። በርካታ አልበምም የነጠላ ሙዚቃ ስራዎችን ሰርቷል። በርካታ የዓለም ሀገራትም ተዘዋውሮ ክቡር ዶክተር አርቲስት አሊ ቢራ ከባለቤቱ ጋር በመሆንም ቢራ ችልድረን ኤዱኬሽን ፈንድ የተባለ ምግባረ ሰናይ ድርጅት አቋቁሞ ለህፃናት ትምህርትና ድጋፍ ሲሰጥም ነበር። ክብር ዶክተር አርቲስት አሊ ቢራ ትላንትና በ75 አመቱ ከዚህ ዓለም በሞት ተለይቷል። ስለ አንጋፋው የኢትዮጵያን አርቲስት ክብር ዶክተር አሊ ቢራ ለመናገር ጊዜ ባይበቃም በአጭሩ ስለ ህይወቱ ትንሽ ልነግራችሁ ሞክራለሁ። ለመላው ቤተሰቦቹና ለአድናቂዎቹ መዝናናትን እንመኛለን። Wa malinu dibe kenne bitamirga wa malinu dibe kenne bitamirga hara siridifne maliftimna mukka Jamirka wa belinu bibe janne bitamirka sira sirinifne malifnena nokka rabbi ma namuma kanrera jerise Leisa malif wal jibina akka il mambinesa
Abba, Emma Malay, Emma Namaya, now never lay, Malik Waljibina, Akail Man Binay, Akail Man. ولي أبوليس ولي إنهلا ولي أبولي مالف والجبين أكا إلمان بني أكا إلمان بني ربي مونا مما كاميرا جلتي أتيتني أتكا مالتو أدنو باسي أتيتني أتكا مالتو أدنو باسي مالتو أدنو باسي مالتو أدنو باسي مالتو أدنو باسي مالتو أدنو باسي